ወንጌል መራይከ መንገድ ሽፍት እስራኤል ይባላል። ይህንን ምንጻ የምናየው የኛ በንግስተ ጣይቱ ቡጡል የተሰራ ህንጻ ነው። ዛሬ ገዳሙ በዚህ ይገለገልበታል። አንደኛውም የሬዲዮን ጣቢያ ቤተ እስራኤሎች የሚገለገሉበት አንዱ ተከራይቶ በዚህ የአማርኛ ጣቢያ የሩሴኛ የፈረንሳይኛ ሁሉ ቋንቋ በአዲስ ገቢዎችን የሚናገሩበት ጣቢያ በመሆኑ በዚህ አሁን የምናየው ህንጻ ተከራይቶ ገዳሙ በዚህ አገልግሎት ገንዘብ ገቢ ያስገባል። ርስታችን ንግስት ጣይቱ የሰጠችን ርስት ማንም ሊወርስ ማንም ሊያደርግ እንደማይችል ሁሉ አጽድቀውልናል በፊርማቸውና። ታዳከማይሌ ሰባዝረከ የአብርሃም
የርስታችን አንዱ ርስታችን ቦታ የምናየው በሽፍት እስራኤል ቦታ ላይ ባለው ርስታችን ማንንምና ብዙ ገዳም ርስት ብዙ ርስት አለን በእስራኤል ሀገር ውስጥ ብዙዎች ብዙ አባቶች ብዙ ደጃዝማቾች ብዙ ቦታ እየሰሩ እየሰጡን ይሄንን አስቀምጠውልናል እኔ ማጥያተኛ ስባት Yeah.